አንድ ባለ ትዳር ሴት መታ ሴክስ እናደርግ ብትል እንቢ ማለት አቀማለ? ከዚህ በላይ እንቢ መባል ያለበት ነገር አለ? ቆይ ምን ልሁን ነው የሚለው? ማንስ ቦም ምን አስጨነቀሽ? መቼም አታገብኝ ማለት ለማንኛውም ስራዬ እንደጨረስኩ ትሩ ነው። አረ ከፈለክ ከመጨረሻው አትምጣ። በዚህ 3 ቀን ውስጥ ውሳኔሽ እንድታሳውቂ ይፈልጋል። ይመረሃል አቁ? ታውስላልሽኝ ምን ተወመስሽ? እናል ታስገድደኝ? ወደም ወንተ ማን ያስገድድ? አፈጥሮ ነው አ እንብሎ አንተ ይለኛ ደምጥክ ደም እንኳን ደና ሁን ክልኝ ነው ይድባል ምን ፈልገሽ ባንተ ምክንያት ስንት ጎጆ እንደሚፈርስ ግልጽ አስበው ታውቃለህ አላቅ እኔ ማቀው በባለ የተረሳች መስኪን ሴት ይያገስኩ ደም ለታገበኝ ምን ደማው ደማ ምን ይሄን ያልፈራ አደንዛጭ ነው እንዴ ኦ አሁን ነው እንደጠየቅሽ ነው እኔ ራሴን እውነት ነግሬሃለሁ አንተ ከፈለክ ቀልድ ነው ብለህ ሳቀበት ካልሆነ ደግሞ አሳዛኝ ታሪክ ነው ብለህ ቀልድበት ከስምንት ወር በፊት ነው ያደረግነው ማለት ምን ይሳይው ከመገባታችሁ በፊት እንደሚያስተምርሽ ቃል ገብቶልሻል ነበር እንዴ ቃል ብቻው ምን ጥቅም አለው ብለሽ ነው ታቃል ብለኝ ነው ቆይ ምን ባደርግ ነው አንቺ ደስተኛ ልትሆኚ 3 አመት አብረህ ስትኖር ይሄን እንኳን አታውቅማ እባክህ ባሌ ቢያንስ ነገሮችን እንደስተካከል አንድ እድል ስጠኝ ምንም አይስተካከል ወንዙን ስንደርስበት እንሻገራለን አይደለም ይባል እንዴ ሰዎች በጋይ መልኩ ካልተፋቱ በስተቀር አንተ ውሸም ማለ በፍቅር ያሳለፍናቸው ሁለተኛ አመት ለማክበር ዝግጅት ላይ ነበርን በጣም ደስተኛ ነበር ያቺ ቀን ለኔ ልዩ ቀን ነበረች ባደረኩት ነገር ልብ ይተሰባል ቤተሰቦቼ እግርና እንጂ ልብ አይጠቅም ይሄ ነገር ግን ከዛርም ምን ወግሻነቱ ነው በዚህነትማ አለንም አይቀርልኝም ማለት ካንተ የማስኳራ አዳለኝ እሺ እኔ አሁን ጉለሌ ነሻልኩኝ የምርህ ነው ማሸት ትችላለህ ካባቴ ነው ይሄን ማያወራስኩት ወደት ልትጂ ነው የምትፈልጊው ነገር ካለ ነገርኝና ይዤልሽ እመጣለሁ በርገርና ጁስ ጥንቅሽ ሰላም ናችሁ ወይ እንዴናችሁ ብላችኋለች ልልሻል እንጀራ እህቴ ነው ብለሽ እኔ ማመላለስ ግን አይከብድም? እና ሌላ ምን አማራጭ አለኝ ታዲያ? መኪና ትሸኘኛለ ብዬ ተስፋ አደርጋለሁ። አራት እግር ቢነሳኝም ሁለት እግር ሰጥቶኛልሽ። ለኔ አስቤ እኮ አይደለም። ከዛ ሰገጤ ቃል ልትጣይ ነው? ምንድነው የምትፈረገጩ? ምርጫ የምትሆን ወንድ አይደለም። ሲጀመር ምርጫሽ መሆንን ለመወሰን ወሰን ሰዓት መጠበቅ አለብሽ። እኔ የምርጫ ቦርድ ሰራተኛ ልጅ ምናምን የሚሆነው? አረ በፈጠረ ሰፈርህን ማታሰድም? አራፈር ብላል። ደሞ ልጅ ልብላብለ ራሱ ለደሜ የሚስማማው የየትኛው ክልል አፈር መሆኑን መጀመሪያ ማጣራት አለብኝ። ጀፈቱ ነው ይባላል ቆይ እስኪ እንደው ሰው እንዴት ልቡን ወለም ይለዋል አረ ጨዌ ትንሽ ጨርቅ ነገር እንኳን ጣላ አታረክም ከነ መለመለዋን ያገኛት ሁሉም ሰው ሲሳሳት ማዘን ያለብን ለሱ ስህተቱን ሳያርም እኮ በዛው የሚቀርብ ይለዋል ልሳመህ ለንግግር የሽልማት ምን ነው እኛ የወደድነውን ስንከተል የምንከተለው ይርቀናል የወደደን ሲከተለን የወደደልን እንርቃለን ህይወት እንደዚህ ነው እንዴት ነው እንደው ስራ ሰርቶ ብሎ መግባት ምን ይመስላል? አሪፍ ነው ምንም አይልም። ምንም አይልም አይባልም። ይሄ ኔጋቲቭ ኢነርጂ ነው። ምክርና ቦቲ ለሰጪ ቀላል ሲባል ሰማሽም? ቀላል የሚመስል ግን በጣም ከባድ ጥያቄ ነው የጠየቅሽ። ቆይ ግን አንተ መቼ ነው ቁም ነገር የምታወራው? ጠቅላይ ሚኒስትር ሰውን ይሆናል። ጠቅላይ ሚኒስትር ሰውንማ ከዚህ የባሰ ነው ቀልደኛ የምትሆን። እሺ በቃ ቻው እሺ። አረፍ በልኩኝ። የሚያሳርፍ ቦታ ያሳርፈ። ደህና አደርክ አባዬ? በእውነት አሁን ስትመጣ ደህና ነሽ ትለኛለ ብዬ ጠብቄ ነበር። ረዳህስ ወዴት አለ? እሱን ቤት አደረም እንዴ? ያመና በብ ነው በእውነት። እንዴ ለካለው አልጌነት ለብልግና ልብ ለልብ መገናኘትና እንዴ ማድረግም ይቻላል። እንዴት ነው አይኔን እንኳን አይታም ፍቅሬን ማትረዳው? ንጋባ እቅጭ። ይሄስ ና ዘል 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 ደና ኮፍጮ ቤት ድቄት ታሸክማለች። ምን ያለበት ምን አይችልም ማሉ እንዴ? እናነቃቃለን የሚሉ ጋር ምን አለ ይሄ ልጅ ዘል ይብትል የሚነቃቀው? እሺ ሞክራለሁ። ሞክራለሁ አይባልም። አደርጋለሁ ነው የሚባለው ብሮ። እሺ ምንድነው ያጠናውት ነው ያልከ? ሳይኮሎጂ። እንደው ይሄ ወንድምህን እስቲ እንደው ቀረብ በለውና አእምሮ ምንድነው ችግሩ የሚለው? ግን ችግሩ ምንድነው ከስሩ? ይኸውልህ ችግሩ ከስሩ የሚባል ነገር የለም ትቻዋል። ግን ታልኩ እኮ እንዴ ምን ሆነ አለ አንተ? በቃ ሻ አረፍ በልተኛ። አየሰበትክ ምን እንደው በፍጥነት እንዲሰራ ነው ያስብያለሁ ነበር። በባዶ ሜዳ ምን ሆነ? በባዶ ሜዳ ይሄው ለውጣችሁን እያሳየኝ አይደለም እንዴ? ድንገት ራሴን ጭርጥ ያለ ፍቅር ውስጥ ነው ያገኘው። ስማ ሳያዩ የሚያብሉ ብዙዋን ናቸው ሲባል ሰምቻለሁ። አቃ ይሄ ነው
ዛሬ ደሞ ደና አደርሽም አትለኝም እንዴ? እንዴትም ብታድሪ ነው ጉዳይ አይደለም። እንደምን አደርሽ ብትለኝ ምን ችግር አለው? እሺ እንደምን አደርሽ? እግዚአብሔር ይመስገን። እኔ ባገባ ደስተኛ ትሆናለህ? ቀለ እንዴ አጨብጭብኝ ነው አመድረ። እኔ ደግሞ አጨብጭበ እንደቀበርከኝ ነው ቁጥሮሽ። ግን ትዳር ምን ቢኖረው ነው እንደዚህ የምትጠልጥ? ሊሎ ነገር አለ ሰላም ይሁን የተደበቀ ቁስል ልቡ ላይ ያለ ይመስለኛል እና ታዲያ እንቺን የመሰለች ሐኪም አግኝተው አግም ለሴት ዝቅ ከፍ የሚልብ እንደሌለኝ በደንብ አድርገ ምን ነው ጡጦ ይምጣል እንዴ አንተ ያዋሻሽዋ ራሱ እንደሷ መች ይመጣል ራሷ ቢመጥ የሚያንጠባጥባል ሽንት ቤታችሁ የት ነው አሸናኝ ያለች ነው አሸናት አራፋትም እንዴ ኧረ እኔ በትንሽ ነው ያልኩት ከነበርችበት ሀገር አንጻር ስታስተያዩ እንዴት ነው? ይሄ ስራ ትልቁ ሰው ነው። ሀገር ማለት ሰው አይደለም? ሰው ነው ሀገር። ተመረጥ ታድግ ሀገር እገዛልሻለሁ። ደግሞ ሀገር እሸጣለሁ እንዴ? ከየት ነው የምትገዛልኝ? ዜና ላይ አልሰማሽም እንዴ? ሀገር ሸጮች ቆንጆ ሀገር ካላችሁ እገዛልሻለሁ። ለምንድን ነው ዲያስፖራ የሚለው? እዚህ ሀገር ከውጭ የመጣ ሰው ዲያስፖራ ነው የሚባለው። እሺ እኔ ማስደም መስሎኝ ልጣላቸው ነበር ግን በቃ እኔ አይኖቹን ባየው ቁጥር እኔ እናንተ የሰራነው ያንድ ቀን ስተት ይረብሸኛል ማይ አባዬዎች እንደምታ አንድ ቀን ይመጣልሽ አንተ ልጁን ለማግኘት ሲልመጣልሽ ነው ትቻለው ማለት ነው የግድ የተፋቀረ ሰው አብሮ መኖር አለበት እድሜ ልክን ራሴን እንድጠላና እንድጸየፍ ያደረግሽ በጣም ጨካኝ አረመኔ ሴት ነሽ ባሉነ ፍቅረኛ ያልካት ባለሙሉ ስምሽ ማን ነው ሜሮን ሜሮን መልኳ ያመር ስሟ ያመር ባይቁጥ ወይ ምንድነው ስጦታ ነው እኔ ማታ የተናገርኩትን ቀድቀና አትልገሚ ብልሽ አልሰማልሽ አይደል አምስቷ ለመምጣት ነው ታዲያ እንደዛ ከሆነ ለምን ማታም ከኔ ጋር ወጥተሽ ጠጥተሻል ይሻላል እስኪ ቆይ ላስብበት ሜሪ ላይ በተፈጠረው ነገር በጣም አዝኛለሁ አሁን እንድታገኝልኝ ሳይሆን እንድትረዳኝ ነው ይረዳ ደስ ይለኝ ነበር 200 ሺህ ብር ከፍለሽ ወንድሜ ሎተሪ ደረሰ እንዴ? እኔ ተነሳውበትን ምረሳ ሰው አይደለሁ። ግን መነሳቱን እርግጠኛ ነኝ? እሺው እንድስራሽ። ያው ያበሻውን ከንቁላል ውጪ ሲሰራ ይቻላል። እኔ ምን ከንቁላል ውጪ እንደሰሩ ተረግማችኋል እንዴ? እኔ ጭንቅላት ስርቱ ያብላሻል እንዴ? ዕውቀትና ከገንዘብ የቱ ይሻላል ስትባል ዕውቀት ብላል። ደደ ሁሉንም ነገር ያቀነባብራል። ምን? ቆይም በድይክ ነው ምን ያክል እንደምወደው ያውቅ ሰው የተሰረቀ ስልክ ያሻሻጠ እንዴት ስራ ሰረይ ይሶን ባኩ ጥሯል በልበል ለፍነፈም ቻንዳ የቀድም ሰው ዘመኑ ሁለት ወራማች ሁለት ወር በኋላ ከሁለት ወር በኋላ ማሙሽሩ አስደምቶ ዳማች የሚባል ነገር የለም አሁንም ድረስ አፈቅረዋለሁ ግን ደግሞ ምንም ላምነው አልችልም ሁሉ ነገር ግን ለፊት በመጋፈጥ ደስታሽን መመለስ እናቴ ሞታ በልጅነቴ ቤቱን ረሰች እንጀራ እናቴ ቆይ ግን እንጀራ እናት ምን ማለት ነው ተዘጋጀው ደግሞ እኮ ተወደናለች እስክትገባ ነው ከገባችሁ በኋላ ለልጇ ፍትፍት ላንዳ ደግሞ ድርቆሽ ነው መስጠት እና ሚላትን ጥራቸው አቁርሱ እኮ ከሰከሰ መጋባበዝ አልበዛ ዛሬ ሰንበት ስለሆነ ቤቱ ሞቅ ሞቅ እንዲል ብዬ በሰንበት ግን ትምርት ደስ አይልም? ለካ ዛሬ ሰኞ ነው። አቦ መጣን በቃ። እነዚህ የሚያስፈልጋቸው ቁርስ ሳይሆን ቀባሪ። እሺ ምን ፈልገት ነው ማታስተኛ? ደሞ ከነፈረስሽ ምን የተኛሽ ቁም ብለ ተጨነቀ በጸጉሬ። በጸጉሬ ፈረሱ እንኳን እንዳንቺ ኮራ ብሎ አልተናገረ። ከሰከሰት እኮ ልክ ብር እንደጣለ ህፃን ልጅ እኮ ነው የምታለቅሰው። እንከባበራ። አንተ ልኮ አይደለም ያልኩ። ደግሞ አንተ ህፃን ልጅ ነህ እንዴ? እረፍ ይሄ ነበር ይቀርሽ እነዚህ ልጆች ንግግራቸው ምንም እንደልጃለ በኋላ እንዳስለቀሱሽ እንዴ የሚያስለቀፈን ታሪክ ታቀፈና ለኒውድ እኔ ትይድ ገና ሲወለድ ጀምሮ ወይ ሞሳድ ወይ ኬጂቢ ነው እንዴ ምንድነው የምትቀባጠረው የኔ አንበሳ የኔ ቆንጆ እንዴት እንደምታምሪ ሁለት አባት በአንድ ጊዜ ልታጋቢ ነው እሱም ያባቱ ነው እኔም ያባቴ ነኝ እሺ አቤት አቤት አራራጋጁ የተከራየችው ከነሳሉ ነው እንዴ እኔ ዋላ በንፉቅቅ ቢያሰይቱ እንኳን በንፉቅቅ አይደለም ለምን በዳዳ ያስኬድ ነው አንተ አሁንስ እንደው ባቢን እየመሰልከኝ እንዴ ሳጠብቀሽ ኮስትሽ ቀረቀር የሆነ ክፍለ ከተማ አስተዳደር እኮ ነው የምትመስለው ራለስለም ማን ሞልቶለት የክፍለ ከተማ አስተዳዳሪ ነው ማለት ነው
ውሸት ሁሌ ቅርጹን የመቀየርና በስቶ የመታየት ይችላል። እነስ ለመናገር አልገባኝም። ይሄ ነገር ምንም አልጣመኝም። ማስክሬም አባቴ እንደሚያጥቀኝ ነው። አረ ተው ግን ተው። የበላው እንኳን ትንሽ ይብረድ። ቤተሰቦቼን ያጣኋቸው በልጅነቴ ነው። እኔ መኖር የምፈልገውን ኑሮ ኖሬ ነው መሞት የምፈልገው። ግን ምን ዋጋለሁ? በጣም ወዳታለሁ። አልታየከውም? ወጣት የነብር ጣት በጠዋት ነው መውጣት ትላለች አይቴ። እኔ ምን አገባኝ ስላለች ምን አገባኝ? እየቀለድክ መሆን አለበት። ሰው በስራው ሲያፍር ነው የሚቀልደው። እንደም ያልኩ ሌባ ነኝ አያቴ። እንደ ሌባ ታማኝ የለም ትል ነበር ያንተ አያትና የዚህ ጅጃት የማይሉት ነገር የለም እንደዚህ። ምንሽ ደህና ነሽ አይደለ? አንተ ራስህ ደህና ነህ? ምን ሆኜ ነበር እንዴ? በቴስታ ዘርሮ ነው። ኢማ ክብር ለወደዱት እኮ መሞት ትልቅ ክብር ነው። ሲጀምር አክሽን ነበር እንዴ? አክሽን በይ። ፍትትናች አራው ደም የተረጋጋ የምን ቁና መተንፈስ ነው? ያቺ ፈነከታች ቤተሰብ አይመጣም አይሰረቅም አላልሽም? እስከምፈነከታ ድረሳችሁ ደዳል ባለው ይሄን ሮማንስሽ ማን እንደጻፈ ማን ዳይሬክት እንዳደረገው ወይ ምንድን ነው የምትሰራው? የማትሰራው ነገር አለ? ለምን ታዲያ ምርጫ ትወዳደረው? የኛን ሰፈር ወኩሎ የተወዳደረው ምን ነበር መልከቱ? ግን ታዲያ ለነዳፊ ለተነዳፊ የምታማክረው እሷ ነች። በፊት ነበር መልከ መልካም ባህሪዋን ማቀው። አሁን እኔ መሞት የሚገባኝ እንጂ የሚሞትልኝ ሴት ነው። ስለኔ ከስሜ ውጪ ምንም አታውቅ። አይ አንተም ቀበትካ። ማይ አባቴ መጥፎ ሰው ነው እንዴ? አባዬን ገንዘብ ላገኘው ካጠገቤ እንድትርቅ እንድትሄድብኝ አልፈልግም። ነገ ወደ አዲስ አበባ እንሄዳለን፣ አባትሽ ወዳለበት ሀገር። ህይወት አዲስ አበባ መጣለች። ምን ልትሆን ነው የመጣችው? አረ እንደ ወንድምነቴ እንኳን አንተን ለመጠየቅ ነው የመጣሁት። በይ እሺ ቃሌ አምናለሁ። በማምነህ ልክ ነው ማግኘት የምፈልገው። ምንም ቢሆን እኔ ልጅ አይምሮ ውስጥ መጥፎ ነገር እንዲኖር አልፈልግም። ታዲያ አሁን በዛ ለከንቱ ልጅሽን ልትሰጪ ነው የመጣሽ? ቃል እኮ አግብቶልኝ አንቺ መልካም ሴት ለካ ለሱ ሁሉም ነገር ቀላል ነበር። ምን መኖር ግድ አይሰጠውም ነበር። ቃሌ ወይ አፈቅራለሁ። እሺ እንደዚህ ማለት አምሮሽ ከልቤ ነው። እሺ ምንድነው የምትፈልጊው ከኔ? ለምን መጣሽ? ያንቺ መምጣት ምንም ሰላም የለውም። ሰማኛለህ፣ ልጅን ለማየት ሁለት ቀን ሰጥቻለሁ። አጎቴ ለምንድነው ግን አባቴ ነው የምትጠል? ያው ማይረባ ስለሆነ እኮ ነው። አባቴ ሲመጣ ምን እንደምለብስ እየመረጥኩ ነው። ናይቺ ልጅ ሰበብ አድርገሽ ከሱ ጋር ልትመለሽን? አባዬ ምን አይነት ነው ማለት እኔ ይመስላል? አንቺ እኔን ብቻ ነው የምትመስዩ አልኩሽ አይደል? በቃ አንቺ ሁሌ ድራማ አይሰለችሽም ማለት? የምር ህይወትሽ መቼ ነው የምትኖሩ? ጥያቄ የት አድረህ ነው የመጣኸው ነው። ምንም ቢሆን ደግሞ ያደረገኝን ነገር አረሳም። አሁን የሚረባውም ማይረባውም አባት ይባላል። ማናችንም ህይወት እንደምናስባት አለች። ያንተን ህይወት ነው ወይስ ሴቷን ህይወት ማለት ነው? ሁለቱም አንድ ናቸው። አይጠየፉኖ ይታያል ሚሴ ፍቅር ያልገባው ሰው ምን ያደርጋል ደሴ። እንደቀልድ እኮ ሀገሩን ብሎ ተሄደ እንደው ወቅት አለው። አባትሽ ከእናት በበለጠ መንገድ ልገልጽልሽ ስለፈለኩ ነው። እሺ አይመጣም። ምን ትተሽ ይመጣልን ባሰብሽ ነው። ወቁ ማንን ጥሎን ችሎ አለ እስኪ ላታመልጭኝ ባታሮርጭ። ስምሽ ማለት እኮ ነገሩ ነው ወይ ደግሞ አስገድይልን እኛም እንረፍ። ይቅርታና መርዶ በጠዋት ነው የሚናገረው ሲባል ሰምቼ እኮ ነው። መጀመሪያ ልጅቱ ዲና መስሎ ገንዘቡ የሚጠየቅ ለማት ነው እንዴ? ስማ አንዴ መጨረሻም ታርግልኝ ነገር አለ። Thank you.
ብሮች ወደ ድንኳን ሲገቡ ማጨብጨቡን እንዳትረሱ ወባልበት አባዬ እንደላማንት ያባዬ ወንዴናችን ነው ይሄን ፊት ወነ ወይኔ ሰርግ ላይ የምታደመው አለ ወከ አለ ጎሽ በለለሽበት ሰምሽ ለረሳት ያባትዮ ባህሪ ጅጋ በጣም አስቸጋሪ እንደሆነ አጣ እና ታዲያ ተያይዘን ለቅ ነው የምትለው በእኔ ልጅ ሰርግ ነው የምታላግጠው ምን ምትታረገው እንዳርበት አገረም ይህን ሰርግ እንዲያቆመ መኮንንን አስፈራራ አተመረ ተልከ ነው ሰርጉን ተጠኗል አሁን የደረሰን ሰበር ዜና ነው። እሰይ! እሰይ! ግለታም የት ይሄዳል? የት ይሄድባችሁ? ሁለታችሁም ጋር ለምን? አይደለም? አንዱ ተከራይ ቻምጭም ወንድ ደርሻለሁ። እቺ ቀን ማታ ነው። ዳጆቼ በሰርጌ ቀንቀን